በመላው አለም የምትገኙ ውድ ተመልካቾቻችን በእግዚአብሔር ፍጹም ሰላም እንደምሰነበታችሁ በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ና በሃይማኖት እውቀት ማስፋፊያ ማህበር እየተዘጋጀ በየሳምንቱ የሚቀርብላችሁ ምራግብራችን እንሆ ጀመረ እስከ ፍጻሜው አብራችሁ ነው ነው ሀዲስ መምህር ኤፍሬም የዕለቱን ትምህርት ይሰጣሉ ቀጥታ ወደ መምህራችን በዚህ ቅዱስ አውደ ምረት የተሰባሰባችሁ አባቶች ናቶች ወንድሞችና አቶች ህፃናትም ጭምር በየማርጋችሁና በየደረጃችሁ እንደምኗላችሁ እንደምንስቆያቸው አሜን እንኳን ለዚህ ዕለት አደረሰን አደረሳቸው እወ እግዚኦ ለሊከ ተአምር ፈቅረከ አቤቱ እንደምወድህ አንተ ታውቃለ የትምህርታችን ርዕስና ማጠንጠኛ ሀሳቡ የእኛ እውቀትና የእግዚአብሔር እውቀት እስከ ምን ድረስ ነው ሰው ማወቅ ያለበት ምንድን ነው ለእግዚአብሔር መስጠት ያለበትስ ምንድን ነው እንላለን የቃሉ ተናጋሪ ሐዋርያው ቅዱስ ጴጥሮስ ነው አንተ ታውቃለ ሲል ምን ማለቱ ነው መመናን ያ እሱ አዋቂው ማን ነው እግዚአብሔር ነው አደል? አለማት ሳይፈጠሩ ሰማይና ምድር ሳይዘረጋ የሰው ልጆችና የዱራራዊት እንስሳት የሚሽከረከሩ የሚበሩ የሚሳቡ ሁሉ ሳይኖሩ ማን ያውቅ ነበር እግዚአብሔር ያውቃል አለምን እንዴት መፍጠር እንዳለበት የሥነ ፍጥረትን አፈጣጠር ከመናገሩ በፊት አስቀድሞ በህሊናው በልቡናው ማን ያውቃል እግዚአብሔር ያውቃል ስለዚህ ሰዎች አዋቂ ናቸው ቢባል እውቀታቸው የሚሰረዝ የሚደለስ የሚከለስ ደካማ እውቀት ነው እያንዳንዳችን ተፈጥሯችን ዲዛይን ያደረገልን የምድር ጠቢብ ወይም ደግሞ ሰው ቢሆን ኑሮ እንዲህ ያለ ቅርጽ ይዘን እንገኝ ነበር እንዴ በመጀመሪያ ሰው አፍንጫችን ወስዶ እግራችን ላይ ሊተክለው ይችላል የመጀመሪያው ኢንጂነር ቢሆን ኑሮ የሰውን ልጅ የሚፈጥረው ከዛ በኋላ እግር ላይ ሲያስቀምጠው ለሽታ ቅርብ ሆኖ አፍንጫችን እየታፈነ ሲያስቸግር ደግሞ የማስተካከል ስራ ብሎ ቀዳዳውን ወደ ላይ ነበር የሚያደርገው በዛ ሰዓት ዝናብ ሲዘን ውሃ ሲፈስ የሰው ዲዛይን ቢሆን ኑሮ ምን ያህል አስቸጋሪ ህይወት ልናሳልፍ እንደምንችል ተመልከቱት አካላትን ሁሉ በያሉበት ጸንተው አገልግሎት እንዲሰጡ አድርጎ የሚገባ በሚገባ ቦታ በማስቀመጥ ማን ያውቃል እግዚአብሔር ያውቃል ሐዋርያው ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስን አዝቶ የሚወድ ደቀ መዝሙር ነው ከሐዋርያት ሁሉ እርሱን በመውደድ ልቡ በቅናት የሚቃጠል በፍቅር የሚነድለት ፈጣን ተጠይቆ ለመመለስ የተዘጋጀ የሰማይና የምድር ሚስጢር የተገለጠለት ሐዋርያ ነው በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ጀምሮ ስትመለከቱት ሐዋርያትን ወክሎ የመንግሥተ ሰማያትን መክፈቻ የተቀበለ አንተ ነው የሚለውን ስም ያገኘው ሐዋርያው ቅዱስ ጴጥሮስ ነው ብፁነት ብዙ ድካም የሚጠይቅ ነው ሰው አንድ ቀን ብዙ መባል አይችልም ዲያቆናት ብፁአን ተብሎ አይጠሩም ካህናት ብፁአን ተብሎ አይጠሩም መነኮሳት ቆሞሳት ሰዓት ብፁዓን ተብሎ አይጠሩም በመጠሪያ ደረጃ ስንሄድ ብፁዓን ተብሎ የሚጠሩት ጳጳሳት ናቸው ስለዚህ ጳጳስ ለመሆን ከመጀመሪያው ከዲቁና ሙያ ጀምሮ የተዘረዘሩትን ሁሉ ማለፍ ያስፈልጋል ቅዱስ ጴጥሮስ ግን በአንድ ቀን ነበር ብፁ የተባለው ምክንያቱም ለሃይማኖቱ ከነበረው ቅርበት የተነሳ የሰማይና የምድር ሚስጥር የተገለጠለት የመንግስተ ሰማይ መክፈቻን የተቀበለ ሐዋርያ ነው ይህ ለጌታው ያለውን ፍቅር ያሳያል ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስተኛ ከትንሣኤ በኋላ በተገለጠላቸው ጊዜ ደቀ መዛሙርቱ ባሉበት ምሳ ከበሉ በኋላ ይላል ቅዱስ ጴጥሮስን እንዲህ አለው የዮና ልጅ ስሞን ሆይ አለው እኒህ ከዚህ የተሰበሰቡት ደቀ መዛሙርቱ ከሚወዱኝ አብልጠ ትወደኛለህን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ይጠይቀዋል ዛሬ እኛ ብንጠየቅ እንዴት ነው መልሳችን ምመናል ተወደኛለህን ብሎ መድኃኒ ያለም ቢጠይቀን መልሳችሁ ምን ይሆናል ምመናን አሁን እንወድሃለን ነው አደል ቅዱስ ጴጥሮስን ተቀበለው ቅዱስ ጴጥሮስ ደግሞ የእርሱ ውድ ደቀ መዝሙር ሁኖ እያለ ፈጣሪውን የሚወድ ሁኖ እያለ እንደምወድህ አንተ ታውቃለህ አለ እንጂ እወድሃለሁ አላለም ለምን ከዛ በፊት አልክድህም ብሎ ክዷል ስለዚህ ሰው ራሱን ያምናል እንዴ የሰው እውቀት ፍጹም ነው እንዴ አይደለም ተረድቶታል ቅዱስ ጴጥሮስ አዋቂ ቢሆን ኑሮ እንደማይክድ ተናግሮ መካድ አይችልም ነበረ ስለዚህ ያ እውቀቱ ውስን ስለነበረ ስላልዘለቀለት ስለተሰናከለበት የእውቀት መጠኑ አይምሮ ስለተገታ የተናገረው ውሽት ስለሆነ በቃሉ ስላልተገኘ ሁለተኛ ፈጣሪውን ላለመበደል ምን አለ እንደምወድህ አንተ አለ አንተ ታውቃለህ ማለትን አስተማረን ዛሬ በእኛ ህይወት ሊመላለስ ያስፈልጋል ብዙዎቻችን ከልክ በላይ ተጨናነቅን ራሳችን ሰላም አጣን ጎረቤቶቻችን ሰላም ነሳን አይምሯችን ተናጋ ግን ለውጥ የለም በስጋ ፍላጎት በንግድ አለም በእውቀት ፍላጎት በኢኮኖሚ ስስት በምድራዊና በሰማያዊ ሁሉንም በሚያመጣ ጭንቀት አይምሯችን ተጎድቷል ግን ለምን መልስ አጣን እኛ ከምንችለው በላይ እንድናስብ አልተፈጠርንም ታክሲዋ አስራ ሁለት ሰው እንድጭን ተዘጋጀች እንጂ አርባ ሰው መጫን አችልም አርባ ሰው ከጫነች ትገለበጣለች የሰው አይምሮ እንዲሁ ነው እግዚአብሔር የሚችለውን እንዲሸከም አድርጎ የፈጠረው እንጂ እንደ ፈጣሪው ሁሉን ማወቅ የሚችል ፍጥረት አይደለም ከፈጣሪው ጋር እኩል ከሆነ እግዚአብሔር አለ ማለት ይቻላል እንዴ የእግዚአብሔር መኖር የሚታወቀውና የሚረጋገጠው ተመርምሮ ተመርምሮ ባለመታወቁ ነው ከአይምሮ በላይ በመሆኑ ነው በአይምሮችን ልክ የሚወሰን የሚዳሰስና በእኛ ልክ የምናውቀው ከሆነ ከእኛ መብለጡ በምን ይታወቃል ስለዚህ ከኛ በላይ የሚያውቀው ማን ነው እግዚአብሔር ነው ብዙዎቻችን በስራጥነት ህይወት ውስጥ ሆነን ትንሽ ነገር ሲኖረን ብዙ ተጨነቅን ማሰባችን አልነበረም ኃጢአቱ ማንሰላሰላችን አልነበረም ኃጢአቱ የእግዚአብሔርን መጋቢነት ግን ረሳ ዘነጋን የደሞ ዝድገትም አሳሰበን አንዳንዴ ደክመንም ማደግ አልበቃን ብሎ መስረቅን መዋሸትን መማልን ሁሉ የሥራ ልምድ አደረግን ከድህነት ቀንበር ለማምለጥ ግን እኮ ትናንት ድሃዎች ሳለን ጤናማዎች እንደነበረን አታስታውሱም በረንዳ ላይ ያሉ ልጆች በህመም ምክንያት ሆስፒታል ላይ ገብቶ አይታችሁ ታውቃላችሁ ከዚህ በዓለም ውስጥ ተመችቶት ከሚኖረው ማይበረሰብ ጋር ስታነጻጽሩ ጽሩ ማን ነው በህመም እየተቀጣ የሚገኘው እኒህ በበረንዳ የወደቁ እኛ ቆሻሻ ብለን የጣልነውን የሚመገቡ እኛ ብርድ ልብስ ውስጥ ገብተን ፍራሽ ውስጥ ተኝተን ብርድ አስጨነቀን ስንል እነርሱ የሌሊቱ ቁር የቀኑ ሀሩር ሲፈራረቅባቸው የክረምቱ ዝና በላያቸው ላይ ሲፈስባቸው እየዋለ ግን ደስታ ከፊታቸው ነጥፎ አይታችሁ ታቃላችሁ ታዲያ እኛ ቤት አለን ንብረት አለን ትዳር አለን ብር ለምን ሰላማችን ጠፋ ሲባል እግዚአብሔር ካላወቀልን እግዚአብሔር ካላዘጋጀልን ሀብት ጸጋ ይልቅ እግዚአብሔር ለእኛ የመረጠልን ድህነት ሰላምን ይሰጣል ታዲያ ስድስት መቶ ብር ሲበላ ብሩ ትንሽ በነበረበት ሰዓት ቢበዛ ጉንፋን ይታመም ነበር በጸበልና በዳማካ ሲሄድናል ይድናል። ደመዙ አድጎለት ስምንት ሺህ መብላት ሲጀምር የበሽታው መጠን ደግሞ በዘጠኝ ሺህ የህክምና ወጭ መዳን የማይችል ይሆናል አያችሁ እግዚአብሔር ከሌለበት አንተ ታውቃለህ ካላልን እኛ የምናመጣው ሀብት መጥቶም ሰላም የለውም እኛ የምናመጣው እድገት መጥቶም ሰላም የለውም እኛ ብቻ የምናመጣው የምንቀይረው ህይወት የለም ህይወትን የሚቀይር ማን ነው እግዚአብሔር ስለዚህ ምእመናን አንተ ታውቃለህ ማለት አለብን ቅዱስ ጴጥሮስ አንተ ታውቃለህ ሲል አደራ ተራካቢነቱን አረጋገጠ የበጎች እረኛ ተብሎ ተሾመ ስለዚህ በጎችን ለመጠበቅ ምመናንን ለመጠበቅ አንተ ታውቃለ ማለት ያስፈልጋል ዛሬ ትልቁ ችግር እንደ ቅዱስ ጴጥሮስ ያሉ አገልጋዮች የሉም የለንም ጠፍተናል ምክንያቱም አንተ ታውቃለ በሚል ህይወት ውስጥ የተመረኮዘ ማንነት ሊኖረን ያስፈልጋል ያኔ ነው መንጋውን መጠበቅ የምንችለው ያኔ ነው በጎችን ማሰማራት የምንችለው ያኔ ነው የወደቁትን ማንሳት የምንችለው ስለ በጎች ራሳችን አሳልፈን የምንሰጥ ወይም ደግሞ ምንደኞች ቅጥረኞች ተኩላ በጎችን ሲወስዳቸው የምንሸሽ ሳንሆን ስለ በጎች አንገታችን የምንሰጥ እውነተኛ የበግረኞች መሆን የምንችለው አንተ ታውቃለህ በሚል ህይወት ውስጥ ስንኖር ነው እግዚአብሔር ያውቃል መሆናል አያውቅም ሁሉን ምን ይላል እግዚአብሔር ያውቃል አሁን በጎች እየታረዱ ነው ቅዱስ ጴጥሮስ ስለሌለ በጎች ቆዳቸው እየተገፈፈ ነው በጎች ንብረታቸው ሀብታቸው ሁሉ እየወደመ ነው በጎች የተባሉት ምዕመናን ናቸው ግን ይህ አሁን የምንመለከተው የምመናን መታረድ መሳደድ ለነገ ለትንሣኤ ዋዜማ እንደሆነ ማን ያውቃል ለደስታችን ለዝማሪያችን ዋዜማ እንደሆነ ማን ያውቃል ሳይመሽ ነግቶ ያውቃል አያውቅም አይደል ከጨለማ በፊት ብርሃን አይመጣም ከጨለማ በኋላ ብርሃን ይመጣል ከመታመም በኋላ ጤንነት ከመፀነስ በኋላ መወለድ ይመጣል ስለዚህ ስራ ነው የሚቀድመው ድካም ነው የሚቀድመው ማዘን ነው የሚቀድመው ያዘኑ ይስቃሉ የሳቁ ደግሞ ያለቅሳሉ ያ ሁሉ የሚደርስብን መከራ ለደስታ እንደሆነ ማን ያውቃል እግዚአብሔር ያውቃል ግን እኛ እንደ በጎች አልኖርንም ችግሩ የቅዱስ ጴጥሮስ ብቻ አይደለም የአገልጋዩን ኃጢአት የማይቆጥር ቢሮ የማያንኳኳ አንዳንድ ጊዜም የማያሽግ ማይበረሰብ የለም አሁን ግን የራሳችን ኃጢአት ተቆጣጥረ እናውቃለን ቅዱስ ጴጥሮስ ከበጎች ጋር ወይም ከመመናን ጋር የነበረው ግንኙነት ወንጌልን ለመስበክ ነበር ኃጢአትን ለማስተስረይ ነበር ስልጣነ ክህነትን መሰረት በማድረግ አጋንንትን ለማውጣት ነበር ግንኙነታችን አሁን እንዲህ አይደለም አንዳንድ ቦታ ላይ ስትሄዱ የምመናንና የካህናት ግንኙነት በግሎባላይዜሽን አስተሳሰብ በጥሎ ማለፍ ህይወት በጥቅም የተለካ ይሆናል ሰው የነሳ አባት የሚይዘው ሰው ለጸሎት ወደ ቤተ ክርስቲያን የሚሄደው የገቢ ምንጩ እንዳይቋረጥበት ነው ብዙ ሰው ወይም ተስፋ ያደረገውን ነገር እንዳያጣ ነው ግን ክርስትና በማጣት በማግኘት የሚለካ አይደለም ወይም ሲሞቀን አውልቀን የምንጥለው ሲቨርደን ደግሞ የምንለብሰው የክረምት ልብስ አይደለም ክርስትና በማጣትም በማግኘትም ሁልጊዜም የምንኖርበት ነው ስለዚህ እንደ ቅዱስ ጴጥሮስ ያሉ አባቶች እንደሚያስፈልጉን ሁሉ ቅዱስ ጴጥሮስ እንዳስተማራቸው ምእመናን ለሃይማኖታቸው የጸኑ አንድነታቸው የተረጋገጠ ምእመናንም ያስፈልጉናል እረኛው ለይተው የሚያውቁ በድምፁ ብቻ የሚመሩ እንዲህ ነው የሚለን እኮ በዮሐንስ ወንጌል ላይ ተጠቅሶ እንደምናገኘው እረኛው በስማቸው ይጠራቸዋል ይላል አለም በሚጠራቸው ስም አይጠራም። ራሱ ስም ያወጣል ወለተ ገብርኤል ወለተ ሚካኤል ወዘተርፈ ብሎ ክርስትና ስም አውጥቶ ይጠራል ምእመናንም ስማቸውን ያውቃሉ በተሰጣቸው ስም መሰረት ሲጠሩ እረኛውን ይከተሉታል ስለዚህ እረኛውን የሚከተል በግ ደግሞ አይጠፋም እኛ ግን ከረኞች መራቅ ስንጀምር ተኩላዎች ይወስዱናል። ተኩላዎች በጎችን የሚበሉበት መንገድ አይታችሁ ከሆነ በተሰበሰቡት ቦታ ላይ አይበሏቸውም ታዲያ መቼ ነው በጎችን የሚያጠቁ ካልን በጎች ተነጣጥለው መንቀሳቀስ ሲጀምሩና አንዷ ከአንዷ ስትራራቅ ነጥሎ መብላት ይመቻቸዋል ዛሬ በእኛ ላይ የሆነው ሄው ነው የምንሞተው እንደ ኦርቶዶክስ ነው የምንታረደው እንደ ኦርቶዶክስ ነው እያለቅን ያለነው እንደ ኦርቶዶክስ ነው አብያተ ክርስቲያናት የሚቃጠሉት እንደ ኦርቶዶክስ ተዋህዶ ነው እኛ ግን ዛሬም እንደ ቋንቋ እንባላለን ዛሬም እንደ ጎጥ እንለያያለን ዛሬም ከእኛ የተለየውን ማንነት መስማት አንፈልግም ከዚህ ህይወት መውጣት አለብን ሐዋርያት በኢየሩሳሌም እያሉ ሰባ ሁለት ቋንቋ ተገለጠላቸው በብዙ ቋንቋ ማገልገል አዲስ አይደለም ግን ሰባ ሁለት ቋንቋ ተገለጠላቸው እንጂ በሰባ ሁለት ቋንቋ ልዩነት መካከል ጥላቻን አልፈጠሩም መለያየትን አልፈጠሩም ልንሰባሰብ ካስፈለገ ልንገናኝ ካስፈለገ ልንወያይ ካስፈለገ አንድ መሆን ከተጠበቀብን ክርስትና ብቻ አንድ የሚያደርገን ሰዎች መሆን አለብን ሌላው ሁሉ ምድራዊ መግባቢያ ነው ይኑር እንደተለያየ ይቀመጥ እንስማው ችግር የለውም ነገር ግን መሰባሰብ ያለብን በአንዲት በክርስትና ሃይማኖታችን መሆን አለበት የምንቀበለው ስጋውና ደሙ ይለያያል ምመናን አንድ ኦሮመኛ ተናጋሪ ኦርቶዶክሳዊ ክርስቲያን የሚጸልየው ጸሎትና እናንተ አማረኛ እያወራችሁ የምትጸልዩት ጸሎት ይለያያል እንዲምመናል የሚቀበለው ንስሐ የተለያየ ነው እንዴ የሚጠመቀው ጸበል የተለያየ ነው እንዴ የሚሳለመው መስቀል የተለያየ ነው እንዴ የሚያከብራቸው በዓላት የተለያዩ ናቸው እንዴ የሚያከብራቸው የሚወዳቸው ቅዱሳን ሰማይታት ጻድቃን ደናግል መነኮሳት የተነጣጠሉ ናቸው እንዴ ስለዚህ ለሁላችን አንድ ስራት ካለን አባታችን ማን እግዚአብሔር ነው ስንጸልይ ምን እንላለን አባታችን ሆይ ነው የምንለው መመናል ስለዚህ አባታችን እግዚአብሔር ከሆነ እኛ ከሌላው ጋራ በእግዚአብሔር ምንድነን ወንድሞች ነን አይደል የኔ አባትና የመምህሩ አባት ማን ይባላል እግዚአብሔር ስለዚህ መምህሩ ለእኔ ምኔ ነው እህቴ ለእኔ ምንድናት እህትናት በምን ምክንያት የእግዚአብሔር ልጅ ስለሆነች ስለዚህ አንድ አይነት ስጋው እየተቀበልን አንድ አይነት ደም እየጠጣን አንድ አይነት ድህነት እየናፈቅን አንድ አይነት መንግስተ ሰማያትን እየተመኘን በተስፋ እየጠበቅን መነጣጠር ለምን አስፈለገን መለያየት ለምን አስፈለገን ከዚህ አጥር ልንወጣ ያስፈልገናል ገና ሰይፍ ያመጣል ይሄ ገና ብዙ መቅሰፍቶችን ያሳያል ይሄ ነቢይ መሆን አይጠበቅም እስራኤላውያን አባቶቻችን እግዚአብሔርን ባስቀየሙት ሰዓት ለጠላቶቻቸው አሳልፎ ሰጥቷቸዋል ዛሬ እኛ ለጥላት ደዌ ተላልፈን ተሰጥተናል ብዙ ዘመን እንዳናገለግል ተገድበን ኑረናል እኮ መቅደሱ እየናፈቀን ቤታችን ቁጭ ብለን የተቀመጥንበትን የአሁኑን ወቅት አትርሱት አለም ለተለያየ ከባድ በሽታ እንዲሁም ለሰይፍ ለስለትና ባልታሰበ ለመቅረት ለከፍተኛ መቅሰፍ ተዳርገናል ምክንያቱም ምንድን ነው ከተባለ ከተጠፋፋን ያለንበት ከተነጣጠልንበት ህይወት ውስጥ መውጣት አለብን ሰው አትራፊ ነጋዴ መሆን አለበት እና በልዩነት አትርፈን ከሆነ እንቀጥል አትርፈናል እንዴ በመገዳደላችን አትርፈናል እንዴ አንዱ ኦርቶዶክስ አንዱን ባለመቅረቡ እንደ ጥላት በማየቱ ያተረፍነው ማንነት አለን ቤተ ክርስቲያናን አሳደግናት አከበርናት አባቶችን አከበርናቸው? አላከበርናቸውም አላከበር የእኛ ልዩነት አድጎ አድጎ በርያእንኳኳ ታላላቅ የተባሉትን ሁሉ በጎጥ እንዲታጠሩ አስገደዳቸው ስለዚህ ከዚህ ሕይወት ልንወጣ ያስፈልገናል ከዚህ ሕይወት ስንወጣ አሁን ያየነው መቅሰፍት የድህነት ምክንያት እንደሆነ ማን ያውቅል የመጣብን እልቂትና መታረድ መገደል አሁንም የደስታ የፍቅር የሰላም በጋራ ቁመን የምንዘምርበት የዛ የድል ዝማሬ ማግስት ወይም መባቻ እንደሆነ ማን ያውቃል እግዚአብሔር ያውቃል ነገር ግን አንተ ታውቃለህ ማለት አለብን በህይወታችን ላይ ሰዎች የሚያውቁት ስንናገር ነው ነገር ግን በህይወት ስንኖር ልብስ ሳይኖረን ልብስ እንደሚያስፈልገን ምግብ ሳይኖረን ምግብ እንደሚያስፈልገን ማን ያውቃል ምመና ታመን ለጎረቤት መንገድ ተስኖን ዘመድም ቢያውቅ ያፍርብና ልብለን አንጌታችን ደፍተን ከመናቅ ከመዋረድና ከመረገጥ በሆድ መታመም ይሻላል ብለን ለማንም ያልነገርነውን ዶዌ ማን ያውቃል ሰዎች መርምረው መድኃኒት እንደሚያስፈልገን ማወቅ ተስኗቸው ሲጨነቁ የመድኃኒት መገኛውን ማን ያውቃል ለእኛስ እንደሚያስፈልገን ማን ያውቃል እግዚአብሔር ያውቃል ስለዚህ ህይወታችን በምን ላይ መመስረት አለበት አንተ ታውቃለህ በሚል ህይወት ላይ መመስረት አለበት አሁን ትልቁ የዓለም የጥፋት መንገድና የመጨረሻው የመቀሰፍት ጉዞ የሆነው ራሷን አዋቂ አድርጋ መለካት ስጀምር ነው ብዙ ጥበበኞች የተለያየ መድኃኒት ለማግኘት ደከሙ ኮረናን አይታችኋል የኮረና መድኃኒት እስካሁን ድረስ እንደምታውቁት የተጨበጠ መድኃኒት ተብሎ ማስረጃ ሆኖ በህዝብ ፊት አልቀረበም ነገር ግን አለም ሲጠበብ ሲደክም አንድ ቀን ለእግዚአብሔር ጊዜ ሰጡት ያውቃል አንድ ቀን እግዚአብሔር ምስጢርን መግለጽ ይችላል ብሎ ወደ እግዚአብሔር መድኃኒቱን በእግዚአብሔር በኩል የፈለገ ሰው አይታችሁ ታውቃላችሁ የለም ስለዚህ ሰው መድኃኒት አያውቅም እግዚአብሔር ግን መድኃኒትን ምን ይላል ያውቃል አንተ ታውቃለ ማለት አለብን እኛ እንድሁነን ስንሰባሰብ እኛ ራሳችን ለንስሐ ስናዘጋጅ ከመነጣጠል ህይወት ስንወጣ እግዚአብሔር ደግሞ ልጆቹን የሚወዳ ምላክ ነው በደረቁ የሚገዛ አምላክ አይደለም ቅዱስ ጴጥሮስን በደረቁ አልጠየቀውም ስጋው ምግብ ያስፈልገው ነበርና ምሳ ከበሉ በኋላ ነው ያለ የሚወለዱ ህፃናት ምግብ እንደሚያስፈልጋቸው እግዚአብሔር ያውቃል የሚጋቡ ባልና ሚስት ምግብ እንደሚያስፈልጋቸው እግዚአብሔር ያውቃል ሆድን የፈጠረ ሆድን ሳይዘ ጋ ወይም ሳይመግብ አያድርም አፍን ያዘጋጀ እግዚአብሔር አፍ የሚጎርሰውን አጥቶ እንዲሞት አይፈቅድም በአለም ላይ በራብ ከሞቱት ይልቅ ጠግበው የሞቱት አይበዙም እኛ አሁን እየተጫረስን የምንገኘው ከጥጋብ የተነሳ ነው ከረሃብ ነው ከጥጋብ ነው ስለዚህ እግዚአብሔር አልሰጥም ብሎ አይደለም አለም የሚሞተው የዓለም የሞት ምክንያት ሲለካ በአብዛኛው ሲቆጠር መንስው ጥጋብ ነው ጥጋብ ግን ረሃብን ይወልዳል ምክንያቱም ሰው ሲጠግብ ይጋደላል ይታኮሳል በጦር ሜዳ ላይ አዝመር አይበቅልም በጦር ሜዳ ላይ እህል የለም በጦር ሜዳ ላይ ከፍቶች አይረቡም በጦር ሜዳ ላይ ታክሲ አይሽከረከርም በጦር ሜዳ ላይ መኪናዎች ሁሉ ዝግ ናቸው በጦር ሜዳ ላይ ዳቦ ቤት የለም በጥይት ወላፈን ውስጥ እያለፉ ህይወትን መምራት ትዳርን መምራት ልጆችን ማሳደግ አይቻልም ግን ያንን ጦር ያመጣው ረሃብ ወይስ ጥጋብ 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 ግን ምን ወለደ? ረሃብን ወለደ ስለዚህ በዚህ ምክንያት ነው አለም የሚጠፋው አሁንም አንተ ታውቃለህን ማለትን መልመድ አለብን ቅዱስ ጴጥሮስ አንተ ታውቃለ የሚለውን ቃል ሲናገር እቀብኬ አላግኤ በጎችን ጠብቅ የሚል ያደራ ቃል ለቅዱስ ጴጥሮስ ተሰጠ ዛሬ በቅዱስ ጴጥሮስ ስልጣን የተቀመጡ በቅዱስ ጴጥሮስ አመራርነት ህይወት ውስጥ ያሉ መንጋው ግን የት እንዳለ የማያውቁ ሰዎች አሉ እውነት እንነጋገር ምክንያቱም መንጋው ይታረዳል ይሰደዳል በተኩላ ይነጠቃል ወደ አዳራሽ ይፈልሳል ከሃይማኖቱ ሁሉ ጨርሶ ይጠፋል መሪዎቹ ግን ከሪፖርት ያለፈ መረጃ የላቸውም ከዚህ ህይወት ካልወጣን መቀጠል እንችላለን ምመናን መቀጠል አንችልም አንዳንዶቻችን ክርስትና አጠፋም ኦርቶዶክስ አጠፋም ስንል ይሰማል ግን እኮ ካልጋው ላይ እንደተኛ ነው የምንገኘው ለጸሎትም አልነቃንም ለቤተ ክርስቲያን የድርሻችን ለመወጣትም ዝግጁ አይደለንም ኦርቶዶክስ አጠፋም ብቻ እኛን ያድነናል እንዴ ኦርቶዶክስ አጥፋም ግን እኛ ምን እንላለን እንጠፋለን ካልነቃን ካልተሰባሰብን ካልተነጋገርን ካልጸለይን እንዴ በአለም ላይ ያሉትን አብያተ ክርስቲያናት የነበሩባቸው ሀገሮች አንድ ሁለት ሀገሮችን መቀኘት ማየት መመልከት አስፈላጊ ነው እነ ቱርክ እኮ የክርስቲያን ሀገሮች ነበሩ ለዛውም የቅዱስ ቆስጠንጢኖስ ዋና ከተማ ሆና የምታገለግል የክርስትና መዲና 313 ሊቃውንት የጎበኟት ሀገር ዛሬ ቤተ ክርስቲያን በውስጧ እንዲሁ ማየት አይቻልም ከብዙ ድካም በኋላ ጥቂቶች ሊኖሩ ይችላሉ በሁለት ፐርሰንት የሚቆጠሩ ከመቶው ታዲያ ምክንያታቸው ምንድን ነው ያኔ አብያተ ክርስቲያናት ሲቃጠሉ እንደ ሰበር ዜና እየሰሙ በወቅቱ አለመንቃት አለመተባበር ያቺ ቦታ ዛሬ ክርስቲያን የሚባል ህዝብ እንዳይኖርባት ሆነ እነ ሶርያን ስትመለከቱ ደማስቆ የነ ቅዱስ የፍሬም ከተማ የነ ዘስሩ ከተማ አሁን በክርስትና ደረጃ ላይ የሉም ሊቢያ በጣም ብዙ ሊቃውንት የወጡባት የክርስቲያን ሀገር ነበረች ዛሬ ቤተ ክርስቲያን ማየት አይቻለም ግብፅ እጅግ የገነኑ እነ ቅዱስ ቄርሎስ እነ ቅዱስ አትናቴዎስን የመሰሉ የሃይማኖት አበው ጸሀፍት ሊቃውንት የወጡባት ሀገር ናት ዛሬ ግን በዛ ደረጃ አትገኝም የጥንት ቋንቋቸው ቅብጥ የሚባል በቤተ ክርስቲያን ውስጥ የሚገኝ ቋንቋ ነበራቸው የሚናገሩበት ዛሬ ግን ከአረበኛ ውጭ መነጋገር አይችሉም በግብፅ ምድር ላይ ስለዚህ እኛ ልንሻገር የምንችለው ትውልዱ ቤተ ክርስቲያንን ሊረከብ የሚችለው በአንድ መሰባሰብና መቆም ሲችል ነው እኛ ባንድ ከቆምን እኛን ማጽናት ማበርታት ለጥላቶቻችን ልቡና መስጠት ቤተ ክርስቲያንን ማስፋፋት ምእመናንን ማበልጸግ ማን ያውቃል ስለዚህ የእኛን ስራ የእግዚአብሔርን ስራ ደግሞ ለእግዚአብሔር እንስጥ የምንችለውን ሁሉ ግን እናድርግ አንዳንድ ደግሞ የፈሪ ጥቅስ ወይም የሰነፍ ጥቅስ የሚባል አለ ዝም ብሎ እግዚአብሔር ያውቃል ብቻ የሚል ሰውም አለ ተኝቶ ሳይሰራ ሳይደክም ምንም ሳያደርግ እግዚአብሔር ያውቃል እንዲህ እንድንልም አልተፈጠርንም። እግዚአብሔር እኮ ዝም ብሎ ገነት ላይ መመገብ ይችል ነበረ ነገር ግን ህጉን እንድናውቅ ፈጣሪነቱን እንድንረዳ የሚያደርግበት የራሱ የሆነ ስርዓት ሰርቶልናል እኛ የራሳችን የሆነ ንጹሕ አይምሮ ተሰጥቶናል በተሰጠን እንደክማለን በተሰጠን እንወጣለን በተሰጠን ልክ እንወርዳለን ነገር ግን ደግሞ ከኛ በላይ የሆነውን ማን ያውቃል ይሄን የተናገረው ቅዱስ ጴጥሮስ አንድ ጊዜ እንዲህ ብሎ አልቀረም ጌታችን መድኃኒታችን ኢየሱስ ክርስቶስ ደገመና ምን አለው የዮና ልጅ ስሙን ሆይ ትወደኛለህን አለው እወ እግዚኦ ለሊከ ተአምር ከማና ፈቅረከ አዎ አቤቱ ጌታዬ እንደምወዳህ አንተ አለ ቅዱስ ጴጥሮስ ግላግልቱን ጠብቅ መጀመሪያ በጎችን ብሎ ነበር ቀጣይ ግላግልቱን አለ ግላግልቱን ናቸው በጎች ነው ናቸው በጎች ተብሎ የተጠሩት በትዳር አለም ሊሆን ይችላል በቤቱና ህይወት በምንኩስና የጸኑ ሊሆን ይችላል ተላላቆች አዋቂዎች በግ ተብለው ተጠሩ ግላግልት የሚባሉት እንደነዚህ እንደ ሰነት ትምህርት ቤት ዘማሪያን ወጣት የሆኑት ህፃናቱ ደግሞ ጠቦቶች ተብለው ተጠሩ ግላግልት ጠቦቶች በጎች ሁሉ የእግዚአብሔር ናቸውና በሦስት ጊዜ መላልሶ በጎቼን እቦቶቼን ገላግልቶችን አደራ አለው አደራ ሰጠው ጠብቃለው ዛሬ አባቶች ካህናትም ትኩረት እያደረግን ያለነው ባልና ሚስት ትኩረት እያደረግን ያለነው አዋቂዎች ጋር ነው ህፃናቱ የት እንደሚውሉ ቤተ ክርስቲያን እያሳደገቻቸው ሁሉ አይመስልም አለም ተቆጣጥሮ በኢንተርኔቱ አለም ጠልፎ በማይገባ አስተምሮ እድሜያቸውን በማይመጥን የፊልም አቅርቦት ህፃናቱን ወስዷቸዋል ቤተ ክርስቲያን እንዴት እንደሚያድጉ እንኳን መረጃ የላትም ከነገ በኋላ ስነ ምግባር ማስተማር አይቻልም ህፃናት የሚቀበሉት እንደተወለዱ ተወለዱ የሚያዩትን ነውና ስለዚህ ሽጉጥ ለመተኮስ የሚዳዳው ህፃን ነገር ግን አባታችን ወይ በል አፎ አይከፈትም በአለም ያሉ ራጮችን በአለም ያሉ ዘፋኞችን አድንቆ የማይጨርስ ህፃን ኦርቶዶክሳዊ ግን ቅዱስ ጊዮርጊስን አያውቀውም ተክለ ሃይማኖትን ስዕሉን ስታሳዩት ይሄ ፎቶ የማን ነው ማመዬ ብሎ የሚጠይቅ ህፃን አለ ስዕልና ፎቶ ለይተው የማያውቁ ማለት ነው የድርሻችን ልንሰራ ያስፈልገናል ቤተ ክርስቲያን እንዲታስተምረናለች እኛ የድርሳችን ስንሰራ ከእኛ በላይ የሆነውን ደግሞ ማን ያውቃል እግዚአብሔር ያውቃል ማለት ነው ግን መትጋት ግን መንቃት ግን መተባበር ያስፈልገናል ምእመናን ከዚህ ህይወት ውስጥ ከእንቅልፍ አለም ሳንነቃ ድነትም አንድነትም ፍቅርም ሳይኖረን ህይወት ልናገኝ አንችልም የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋና ደም ስንቀበል ነገረ ተዋህዶን በውስጡ እያሰብን ነው ሰው አምላክ ሆነ አምላክ ሰው ሆነ ስለዚህ ተዋህዶ ከሁለትነት ወደ አንድነት መዋሃድን እየተመለከትን ነው መዋሃድ አለብን እኛ መጀመሪያ ነገረ ክርስቶስን ስናስብ እኛ መገናኘት አለብን በህይወታችን ላይ ዝም ብለን በተለምዶ ከመጣንበት የጎጥና የቋንቋ የሙጥኝ የሚል ሂደት መውጣት አለብን ወገን በሚያልፍ ብሔር ነው የተዛመድን ወይስ በማያልፍ መንግስተ ሰማያት በእግዚአብሔር አባትነት ተጣመርን ወይስ በሚፈርስ ምድራዊ ማንነት ስለዚህ የእግዚአብሔርን አባትነት ምድራዊ ቋንቋ ሊሽረው ይችላል እንዴ አማራነት ከክርስትና በላይ ሊሆን ይችላል እንዴ ትግራዋይነት ከክርስትና በላይ ሊሆን ይችላል እንዴ ኦሮሞነት ከክርስትና በላይ ሊሆን ይችላል እንዴ ጉራጌነት ከክርስትና በላይ ሊሆን ይችላል እንዴ ክርስትናስ እነዚህን ቋንቋ ሁሉ ለማጥፋት ነው እንዴ የሚሰራው ስለዚህ በተለያየ ቋንቋ እያመሰገንን በአንድ እግዚአብሔር ቤት መኖር ለአንዲት ቤተ ክርስቲያን መቆምና ለእውነት መታገል አንችልም እንዴ ስለዚህ ወደዛ ህይወት መምጣት አለብን ዝም ብለን እንባ አፍሳሾችና ሰነፎች ተራቾች ገጣሚዎች መነባነባ አቅራቢዎች ዘማሪዎች ብቻ ሁነን መቅረት የለብንም ስጦታችን የተለያየ እንደሆነ ሁሉ የየድርሻችን ለቤተ ክርስቲያን የምንወጣባት ወቅት ማለት ይሄ ነው የጠፉትን ወንድሞቻችን እንፈልጋቸው ከቋንቋቸው በላይ የሆነ ክርስትና ከልቡናቸው ውስጥ አለ ስንችል እና ድምጣቸው ሳንችል ደግሞ በአስተርጓሚ መግባባት አይቻልም ይቻላል ቅዱስ ኤፍሬምና ቅዱስ ባስሊዮስ የተግባቡት መጀመሪያ ባስተርጓሚ ነው ግን ቅዱስ ኤፍሬምም ተዋህዶ ቅዱስ ባስሊዮስም ተዋህዶ ስለነበሩ ቅዱስ ኤፍሬም ቋንቋ እንዲገለጥልኝ አንተ ጸልኝ ብለ ንገርልኝ አለና ለአስተርጓሚው ነገረው አስተርጓሚው ለባስሊዮስ ተናገረ ባስሊዮስ ጸለየ የቅዱስ ኤፍሬም ቋንቋ ተገለጠለት ቅዱስ ኤፍሬምም የባስሊዮስን ቋንቋ አወቀ ባስልዮስም የቅዱስ ጴጥሮስን ቋንቋ አወቀ ተግባቡ በአንድ እያገለገሉ ኖሩ ስለዚህ ክርስትና የጽናችሁ አንድ ቋንቋ ባላቸው ሰዎች አይደለም 18 ቱ ሊቃውንት ብንመለከት አንዱ ከግብፅ የሄደ ነው አንዱ ከኢየሩሳሌም የሄደ ነው ሌላው ከሊቢያ የሄደ ነው ሌላው ከመካከለኛው ምስራቅ የሄደ ነው ቤተ ክርስቲያን ግን አንዲት ስለሆነች አንድ አድርጋቸው ኑራለች ዛሬም መሰባሰብ መነጋገር አንድ መሆን ያስፈልጋል ከዛ ውጭ እኛ አንድ ስንሆን ግን እግዚአብሔር አዋቂ አምላክ ነውና ተስፋ እንዳንቆርጥ ተስፋችን ሁሉ በማን አለብን ጭንቀታችን ሁሉ ለማንመጣል አለብን ደውያችን እማማችን ሰላም ማጣታችን የሞትዋዝ ላይ ቁመን መሸበራችን ማልቀሳችን በሌለቱም ሞት መሸበራችን ሁሉ መፍትሄ እንዲሰጥ በማን ላይ ማስቀመጥ አለብን በእግዚአብሔር አንተ ታውቃለ ወስባት ለእግዚአብሔር ወለውላዱት ድንግል ወለመስቀሉ ክቡር ይቆየን አሜን የሃይማኖት እውቀት ማስፋፊያ ማህበር ወይንም የእማማ ስብከተ ወንጌልን በማስፋፋት ቤተክርስቲያንን በማሰራት የምህላ ጸሎትን በማድረስ የቄደርና የቀንዲል ጥምቀትን በማስጠመቅ እየሰራና እያሰራ ይገኛል እርሶም የአገልግሎቱ ተካፋይ እንዲሆኑ ወርሃዊ ክፍያዎትን በመክፈል ብቻ የዚህ በጎ ተግባር አባል ይሆኑ ስለ ትብብሮም ከልብ እናመሰግናለን አይናችን ነሽ ማርያም አንቺ ናይን ኩብ የተዋህዶ ልጆች እንወድሻለን